እንዲያው የቴሌቪዥን መራ እንዲያው ምን አለ ዜናውን ምኑን ቢያበጡል የኔቱ አይ እንዲያው በመጨቀልች ሞባይል ገዝቶ ሰጠልኝ። እንዲያው ዝም ብለሽ በቃ እንዲያው እንዲያው ዘመን ወለም ትያለሽ እንዴ? እሱ ደግሞ እንዲያው አንዳች ነገር አለው። ሳሁን እንዲያው ተዚህ ምን ይገኛል እና ምን እንዲያው ብስጭት ቆስጠት የሚያረጉ ይልቅ እኔ ጋር መጠሽ እንዲያዎች ጠጅቱን ምትጎነጭ አይሻልሽም? እናት አለስቲ እናት እስቲ አንቺ እንደሱ ነው እንጂ እናቴ ፈረንጅ ሀገር እንዲሁ የህግ ነው እናቴ። እንዲሁ በአስራ አምስት ዓመት እንዲ አንጠልጥለው ሲያወስዱ እንደዚህም አክብረውኝ አያውቁ። አይ እንዲበች ነገር ቢያዝምል ደግሞ አመጣሽ በጥንት አሁና አይ ዘንድሮ እስኪ ምንድን ነው የሚሉት እነሱ ቼልሲ እንደው ምንልሻለ ቼልሲ ይህን ጠጅ እንዲሁ የሰራው አሉ ወንድ ነው አሉ እንግዲህ ቴድሮስ ነው ስሙ። ደስ ሱብሬ ኮን ነው እንደው አንተ ልጅ ይያልኩኝ እማረው አራ እንዴ ሲሞ ደጋ